አለቀ አለቀ ምን ነው የደበረ ተመስላለ አው ጥሩ ስሜት ላይ አይደለሁ እስቲ ሆነ ቀልል እንገርህ ፈገግ ካስፋለ ካለህበት ሙድም እንድትወጣ ያደርጋል አለቀ ዳንኤል እኔ ቀልል እንደማልውድ ደጋግሜ ነግሬሃለሁ እንዴ ነው መተለኝ በዛ ላይ ዛሬ አፈላሁ ቡና አልሰከነም ደፍረሷል ግዴለህ አለቀ ቡናው ይስተካከላል ይሄን ቀልል ስማኝ እኔማ ሳለው ራሱ ነው ሳቅም ያመልጠኝ ፋኖ ማለቴ ጀዊሳው ጦርነት ገጥማለሁ ብሎ በሶስት ቀን ተሸነፈ ጦርነቱ ምን አሉት ኢንዶሚ ኡይ አለቀ ምን ነው ቀልዱ አላሳቀህም እንዴ ዳንኤል ጦርነት ላንተ ቀልድ ነው እንደሚመስልህ ባሳለፍነው ጦርነት ያጣነው የሰው ህይወት ድብረት የተፈጠረው የዲፕሎማሲ ቀውስ ሳይንስ አሁን ሌላ ሜስ ውስጥ እንደገባና ታስተውልም እንዴ ሜስ ስትል ሜሲ ማለት ነው አይደል እሱማ ሜሲ ኢንተር ሚያሚ መግባቱ እኔንም አናዶኛል ሮናልዶ አልናስር መግባቱ ሲቆጠቁጠኝ ጭራሽ ሜሲ አለቀ ብቻ እምባፔ ማረብ ሊገብቶ አንጀቴን እንዳይበጥሰው ፉትቦል አለቀላት የሚባለው የዛን ጊዜ ነው አቤት ያለም ፍጻቢ ማደርሷል ያለም ፍጻቢ ማደርሷል አለቀ አይ ዳንኤል ለመሆኑ የተሰጠህን መድኃኒት እየወሰድክ ነው እንዴ በሚገባ አለቀ ሁሌም የሚሰጠኝን መድኃኒት እየወሰድኩ በጥንቃቄ ነው ሼልፍ ውስጥ ማስቀምጠው ዳንኤል የሚሰጠህን መድኃኒት አታስቀምጠው ዋጠው ጌታ ሆይ ረተግስቱን ስጠኝ ወይ ሌላ ማካሪ ስጠኝ ኦ ዲማን ጋር ለደውልለት እንዴ ምን አልከኝ አለቃ አይ ወዲ ነው